አንዳንድ ነገሮች የሸገር አንዳንድ ነገሮች በሸገር FM 102.1 ዘወትር ሐሙስ ጧት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነገርኛ ብቻ አይደለንም እናንተም እንጂ ሊነገርላችሁ ይገባል ስለምትሏቸው የተለያዩ ነገሮች አሳውቁ እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር FM 102.1 ከአመታት በፊት መንግስት ሸቀጥ በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ ያቋቋመው አለ በጅምላ የተባለ ንግድ ተቋም ራሱ በዕዳ ተዘፍቆ በቀውስ ላይ ይገኛል። 36 መደብሮችን ለመክፈት አቅዶ እስካሁን መክፈት የቻለው 7 ብቻ ነው። ከባንክ በብድር ከወሰደው ገንዘብ ከግማሽ በላይ የሚሆነው ለአማካሪ ድርጅት ከፍሏል የሚል አስተያየት በዚህ ሳምንት ቀርቦልን ነበር። ከዚህ ተነስተን አለ በጅምላ በርግጥ አለን ስንል ጠየቀን። አለ በጅምላን መንግስት ያቋቋመው በሀገሪቱ የጅምላ ንግድ ገበያ ውስጥ እስከ 30% ድርሻ በመያዝ የሸቀጦች የዋጋ ትመና በግለሰብ ንጋዴዎች እጅ ላይ ወድቆ የዋጋ ንረት እንዳይከሰት በሚል ነው። ከሀገር ውስጥም ሆነ ከውጪ የሚገዛቸው ምርቶች ለቸርቻሪዎች እየሸጠ ቸርቻሪዎች ደግሞ ለተጠቃሚዎች በተመጣጣኝ ዋጋ እንዲሸጡ ማድረግም አላማው ነበረም። ወቅቱ የነጻ ገበያ መር አለኝ ብሎ አመታት የመረው መንግስት እንዴት እንደ አዲስ የጅምላ ንግድ ውስጥ ይገባል ተብሎ በብዙዎች ቢተችም ስለ አለ በጅምላ አስፈላጊነት በተደጋጋሚ በጠቅላይ ሚኒስትሩ በቀድሞ ማለቴ ነው እንዲሰበክ ተደርጓል። ኢቲ ካርኒ ተባለ የውጭ አማካሪ ኩባንያ አለ በጅምላን ለማቋቋም የማማከሩ ስራ ብዙም ግልጽ ባልሆነ መንገድ ተፈጠው። አለ በጅምላም በአንድ ቢሊየን ብር ካፒታል እንደተቋቋመ ተነገረም። ኢቲ ካርኒ አማካሪ ድርጅት በሶስት አመት ውስጥ አለ በጅምላ በ27 የኢትዮጵያ ከተሞች 36 እንደ ስኳር፣ ዘይት፣ የተለያዩ ለስላሳ መጠጦችን፣ ዱቄትና መሰል የፍጆታ ምርቶችን በጅምላ የሚሸጥበት መደብሮችን እንዲያቋቁም ያማክራል፣ ውጤታማ መሆኑንም ያረጋግጣል የሚል ውል ተፈራርሟል። ለዚህ ስራውም ከ250 ሚሊዮን ብር በላይ እንዲከፈለው ስምምነት ተደረገ። ዛሬ አለ በጅምላ የተባለው 36 ሱቆች በ27 ከተሞች ይሉትም 7 ሱቆች ብቻ ነው ያሉት። ከዚህ ውስጥ 3ቱ አዲስ አበባ ላይ ብቻ ያሉ ናቸው። በሀገሪቱ በጅምላ ንግድ ይያዛል የተባለው ድርሻም አልተያዘም። የሸቀጦች ዋጋ ንረት እንዳይጨምር ይከላከላል የተባለውም ኮሪያ ለታሎነም። የመንግስት ሰዎች አለ በጅምላ የተባለውን ተቋም ለመመስረት ያሰቡት ወልማርት የተባለው የአሜሪካ የሸቀጣ ሸቀጥ ነጋዴ ኩባንያ ኢትዮጵያ ውስጥ ለስራ የሚል ጥያቄ ሲያስነሳ ነው ያሉ ነበሩ። አለ በጅምላ ሲመሰረት ከመንግስት በጥሬ ገንዘብ ያገኘውን 50 ሚሊዮን ብር ብቻ ነበረም። ጅናድ ይጠቀምባቸው የነበሩ መደብሮች በአይነት ተሰጥተውታል። ከዚያ ውጪ ግን ከኢትዮጵያ ንግድ ባንክ 596 ሚሊዮን ብር እንዲበደር ተደርጓል። የተበደረውንም ገንዘብ እንዳለ ቢጠቀምበትም ምንም አልነበረም ይላሉ ውስጡንም ያቆም። ከተበደረው 596 ሚሊዮን ብር ውስጥ ከ250 ሚሊዮን ብር በላይው ለአማካሪ ኢት ካርኒ እንዲከፈለው ነው የተደረገው። ከተከፈለ በኋላ ግን ኢት ካርኒ የተሰኘው አማካሪ ኩባንያ አለ በጅምላ በውል የተገቡትን ግቦች ሳያሳካ ያለፉትን አመታት አጠናቋል ስራውን። ምክንያቱም የአማካሪ ኩባንያ የሶስት አመት ስራ በ27 የሀገሪቱ ከተሞች 36 ያለ በጅምላ ሱቆችን ማስከፈት ነበረም። አለ በጅምላ ግን 7 ሱቅ ብቻ ነው ያለው። የተባለውን ያክል ቁጥር ያላቸው ጅምላ ማከፋፈያዎችም እንዲከፈቱ አልቻለም ገንዘብ የለውምና። ጭራሽ አሁን የብዙ ሚሊዮን ብር እዳ መክፈል መጀመሩንም ሰምተናል። ለመሆኑ አለ በጅምላ አሁን አለ? አንዳንድ ነገሮች ወደዳችሁ አድማጮቻችን እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በእናንተ ሬዲዮ ሸገር FM የሚቀርበው የአንዳንድ ነገሮች ፕሮግራማችን ነው።
እስከ ረፋድ 4 ሰዓት አብረን እናርፋፈዳለን። በቴክኒኩ ሳዳፈን ዲ የስልክ መልእክቶቻችሁን በመቀበል መኮንን ላረጋ ያብሩኛሉ። የፕሮግራሙ አዘጋጅና አቅራቢ ይርማ ፍሳኔ። የዛሬው ርዕሰ ጉዳያችን ቀደም ብዬ እንደነገርኳችሁ አለ በጅምላ አለ ወይ ነው። በዚህ ፕሮግራማችን ላይ ጋብዝናቸው የአለ በጅምላ ዋና ስራ አስኪያጅ ከሰዓታት በፊት ደውለው እንዳልቻሉና አቶ ሰይድ አብዱ የግዢ መምሪያ ስራ አስኪያጁ ግን እንደሚገኙ ነግረውናል። አቶ ሰይድ አብዱም እየመጡ እንደሆነ አሳውቀውናል። ስለዚህ እሳቸው እስከሚመጡ እናንተ ቢጠየቁ የምትሏቸውን ጥያቄዎች በ0111275454 ደውሉ። ልድገሙ 0111275454 ላይ ደውሉልን ወይም በ8101 ጻፉልን። ጉዳዩ አለ በጅምላ የራሳችን የጋራ ጉዳይ ነውና ተሳተፉ። 8101 ላይ ጻፉ። ከመልክቶች በኋላ ወደ ዝግጅቱን ተሸጋግራለን። ሄሎ። እሺ የአድማጫችን ስልክ ተቋርጧል። በድጋሚ እናገኛቸዋለን። ተስፋ እናደርጋለን ደግሞ እንደሚደውሉ። እንግዲህ የተወደዳችሁ አድማጮቻችን የፍጆታ አቃዎች ንግድ ስራ ዘርፍ አለ በጅምላ ዋናው አላማው እንግዲህ ዘርፉን ለማገዝ በንግድ ስራ ሸማቾችንም ሻጮችንም ለመጥቀም ነበር። አለ በጅምላ የኢትዮጵያ አትክልትና ፍራፍሬ ገበያ አክሲዮን ማህበር የኢትዮጵያ እህል ንግድ ድርጅትና የግዢ አገልግሎት ድርጅት ፈርሰው ነው የኢትዮጵያ ንግድ ስራዎች ኮርፖሬሽን በአዲስ መልክ የተቋቋመው። አድማጭ አለ የተባልኩኝ ነው። ሄሎ። እሺ ከተወሰኑ መልእክቶች በኋላ እሺ። ሄሎ ሄሎ ሄሎ። አንዳንድ ነገሮች ከሙዚቃ ግብዣ ከመልእክቶች ተመለስን። አንዳንድ ቴክኒካዊ ጉዳዮችን ስናስተካክል ነበረ። አድማጮቻችን የስልክ መልእክት መቀበላውን እንችላለን። 0111275454 ላይ ደውሉልን። እንግዳችን አቶ ሰይድ አብዱ የአለ በጅምላ የግዢ መምሪያ ስራ አስኪያጅ ናቸው። እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ አለ በጅምላ አለ ወይ የሚል ጥያቄ ነው አድማጮች የጠየቁት። ባልደረቦች ይመረ ጠይቀውኛል። አለ በጅምላ አለ እንዴ? አቶ ሰይድ አለ በጅምላ አለ በደንብ አለ። ኤግዚስት አርጎ እየሰራ ነው፣ ኦፕሬት እያደረገ ነው። ምናልባት ኢፌክቱ ወይም ውጤቱ በታሰበለት አላማ መልኩ በዛ ሌቭል ልክ የሄደ አይደለም ነው እንጂ በተረፈ አለ በጅምላ officially integrate ካረገበት ወይም officially ከተመረቀበት ጊዜ ጀምሮ ከ2014 May 2014 ጀምሮ እስከ አሁን ድረስ operational ነው። በሰባት ብራንቾቹ 3 ብራንች አዲስ አበባ፣ 4 ብራንች አፕ ካንትሪ ላይ ወይም ክፍለ ሀገር ቅርንጫፎች ላይ ደሴ፣ ባህር ዳር፣ ሻሸመኔና አዋሳ ላይ fully operational እየሰራ ነው። የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ናቸው ግንቦት 18 2006 ዓ.ም አይደል እንዲመረቅ ያደረጉት የኢትዮጵያ ንግድ ድርጅት በሚል ተቋም ስር አለ በጅምላ። እንደው የሳቸውን ንግግር ልሰድና እርስዎ እንዲመልሱልኝ የፈለኩት ጥያቄ አለ። ክቡር የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ምን አሉ? ይሄ አለ በጅምላ ሲመረቅ ከስምያሜው ጀምሮ እጅግ በጣም ደስ የሚል ነው። በግንቦት 20 ዋዜማ የተሰጠን ስጦታ የሚል ንግግር አድርገው ነበር። እንግዲህ የሸቀጦች ዋጋ ግሽበትን ደግሞ መቆጣጠር የማይቻልበት ሁኔታ ላይም ደርሰን ነበር። አሁንም በተመሳሳይ ሁኔታ እና ያለ ለከፓርላማም ለጠቅላይ ሚኒስትሩ ኃይለ ማርያም የሸቀጦችን ዋጋ ለመቆጣጠር እንደ አለ በጅምላ አይነት ተቋምን እንጠቀማለን ሲሉ መልሰው ነበር። ገሚዞቹ እንግዲህ ይሄ አለ በጅምላ መንግስት ያቋቋመው በአገሪቱ የጅምላ ንግድ ገበያ ውስጥ እስከ 30% ድርሻ በመያዝ ነውና እንደ እውነት ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንዳሉት ህዝቡ ህብረተሰቡ ተጠቃሚ ሆኗል? የዚህን ጥያቄ መላሽ ይመልሱልኛል። ከዛ በፊት አንድ አድማጭ አለ። ሄሎ ሄሎ
ሄሎ ሄሎ ጤና ይስጥልን ማን እንበል? ሄሎ ይሰማናል ማን እንበል? አቤት የቅርታ ትንሽ ሰማ ክሊር አይደለም። እሺ ማን እንበል? ስሞትን ማን እንበል? እጠያቄ እሺ ይጠይቁ። መጀመሪያ ሬዲዮን ይቀንሱታል። ሬዲዮ በጣም እንዳይረብሻል። ጥያቄዎትን ይቀጥሉ። ክሊር አይደለም ብናገር እናንተ የሚሰማችሁ ከሆነ መልካም። የእርሶ ክሊር ጥርት ያለ ነው። እሺ እና ይሄ ድርጅት ያለ ስራውን ለመጀመር ከግማሽ ነው ከባንክ ከወሰደው ገንዘብ አልሞስት ግማሽን ለአማካሪ ድርጅት ከፍለዋል የሚል ነገር አለ እና ያንን ቀሉን የወሰደውን ደግሞ ለባንክ አሁን በመክፈል ላይ ነው የሚል ነገር ሰምቻለሁ። እና ምንጩ ከየት ነው ይሄ እዳ የሚከፈለው? ፉሊ በአቅሙ አለው ወይ በየወሩ የሚጠበቅበትን ነገር ለማስገባት ወይም በሌላ ነገር ለብቼ እንዳርጎ ነው? ምክንያቱም ይቀጥሉ። ከሚሰራው ስራ ከሚያገኘው ትርፍ በየወሩ የሚከፍለውን ነገር መክፈል አቅሙ አለ ወንድ ሌላ ነገር ላይ ብቻ አርጎ ነው የሚል እንትን ስላለኝ ነው። ሌላ ደግሞ ኦፕሬሽናል ነው ሲሉ ሰምቻለሁ። የድርጅቱ ተወካይ ግን ኦፕሬሽኑ እንደዚሁ በጣም አክቲቭም አይመስለኝም እኔ ከማየው ሁኔታ እና ይሄ ድርጅት በኢትዮጵያ ንግድ ስራ ኮርፖሬሽን ካሉ ድርጅቶች ጋር ተጠቃሏል። ከዛም አንዱ ኢትፍሩት ነው። ኢትፍሩት በየቦታው የከፈት ስልስቶቻሉ ና አለበጅምላ አይዶኖ ከምንጩ ከየት እንደሆነ ኮሚኒቲ የሚያስገባበት የት መቶ ከየትም በእነዚህ ኢትፍሩት ስቆት ላይ ተዳብሎ የመሸጥና እዳውንም የመክፈል ና ሰራተኛውንም ከስጋት የሚያገኝበት ሁኔታ ቢፈጠር ሀሳብ ለመስጠት ነው። አመሰግናለሁ። እሺ አድማጫችን እናመሰግናለን፣ ለአስተያየቶም ለጥያቄውም። የተወደዳችሁ አድማጮቻችን ሸገር ነው የምታዳምጡት ፕሮግራማችን አንዳንድ ነገሮች። አቶ ሰይድ ቀደም እያነሳሁትን ጥያቄ ላስቀድምና ከዛ ወደ አድማጫችን ጥያቄ እንሄዳለን። እውነት የሀገሪቱን ይሄ የሸቀጦችን ዋጋ ለመቆጣጠር አለበጅምላ ጠቅሟል? በርግጥ ጠቅሟል። ግን እንዴት ነው ቀደም እንዳልኩ ኢፌክቱ ወይም ውጤቱ የሚጠበቀው ያህል ነው ወይ አይደለም ወይ የሚለው ነገር ነው ጥያቄ መሆን ያለበት እንጂ ከመጥቀም ደረጃ ሲግኒፊካንት ነው። እኛ እዛው ቦታው ላይ ስላለን እናየዋለን። አሁን ለምሳሌ አለበጅምላ በዋናነት እነዚህ ሴንሲቲቭ ኮሞዲቲስ የምትላቸው ስኳር አክቹሊ ከመንግስት እየተቀበለ ያከፋፍላል። ዘይትም ከተፈቀደላቸው ወይም መንግስት አውትራይዝ ካረጋቸው 10 አስመጪዎች አንዱ አለበጅምላ ነው። አለበጅምላ የራሱን ኮታ ከመሸፈን አንጻር ምን ያህል እየሰራ ነው ካልከኝ እየሰራ ነው በደንብ። የላስት ኢየር ከዛ በፊትም የነበሩ ፐርፎርማንሶችን አለበጅምላ የሚያከፋፍልባቸው አካባቢዎች ላይ ያለውን የዋጋ ንረት እየወጣን እኛ አሰስመንት እንሰራለን ፎርካስት ማለት ነው። እኛ ጋር እቃው ባለበት ሰዓትና በተለያዩ ሪዝኖች ደግሞ ማቅረብ ባልቻልንባቸው ወቅቶች በነዛ ጊዜያት የዋጋ ንረቱ ወይም ኢንፍሌሽኑ ምን ያህል እንደሆነ ክሊር በሆነ መልኩ ደርሰንበታል አይተናል። አለበጅምላ እዳ አለበት የለበትም? እዳ አለበት። እንዴት ነው የሚከፍለው? አድማጫችን አንደኛው ጥያቄ እዳ አለበት አንተ ነግረህናል አሉኝ። እርሶ ማረጋገጡልን እዳው እንዴት ነው የሚከፍለው? ማን ነው የሚደጉመው? ኖርማሊ ቅድም አንተ ስትለው እንደነበረው አለበጅምላ 1 ቢሊዮን ብር ካፒታል መንግስት ኦፊሻሊ አናውንስ አድርጎ በዛ በጀት እንደተቋቋመ ተናግሯል። ግን ያ ነገር አክቹሊ አለበጅምላ ደርሶታል አልደረሰውም የሚለው ሌላ ጥያቄ ነው። እኔ ከማውቀበት ጊዜ ጀምሮ እንኳን ያ በጀት ብዙ እንትኖች አሉ፣ ብዙ ላይክ የተጻጻፍናቸው ደብዳቤዎች አሉ ከፋይናንስ ሚኒስትሩም ጋር ይሄ ብር እንዲለቀቅ፣ በከፍተኛ አመራሮቹ በኩልም ብዙ ስብሰባዎች ይካሄዳሉ። ያ ብር አልተሰጠውም። ሲቀጥል ከባንክና አቶ ሰይድ ለማካሪ ድርጅቱ ከታጠታችሁ ከፈለች ከባንክ እንዲበደር ተደርጓል። ከባንክ ከተበደረው ውስጥ
250 ሚሊዮን ለአማካሪ ድርጅቱ ከፍሏል። እና ግን ከዚህ የተበደረውን ብር በረጅም ጊዜ የሚከፈል ሆኖ በየወሩ አይን በየሶስት ወሩ ለባንክ 20 ሚሊዮን ብር ይከፍላል አለ በጅምላ። ከዚህ ያመጣ ያው ይሰራል ይሰራ እንደዚህ እዚህ ላይ አትራፊው ነው እሱ ነው። አየህ ይሄንን ብር መንግስት አትሊስት ዳውን ቢያስቀርለት ድርጅቱ እንደው ትርፋማ እንኳን ሆኖ እንደሌሎቹ ትልቅ እንተንስት ቫይደርስ ራሱን ከበር አድርጎ የሚጠበቅበትን አላማ ማሳካት የሚችልበት ዲግሪ ይጨምር ነበር። ግን አሁን ባለው ሁኔታ በየሶስት ወሩ ፕሪንሲፓሉን ጨምሮ 21 ሚሊዮን ብር ለባንክ ይከፍላል። ኢቲካርኒ 36 ሱቆችን በ27 ከተሞች እንዲቋቋም ማድረጋለ ብሎ ነበር። ካልተሳሳትኩኝ 7 ሱቆች ብቻ ነው ያደለሉት። ምንድነው ታዲያ ይሄ የማካሪ ድርጅት ስራውን በአግባቡ ካልተወጣ በሚል ወሰንነት የላችሁም ሙሉ የሚፈርስበትን ይታል ተቀመጠም ነበር። ወይስ አደረባይ እንደምንሰማው የዚህ የአማካሪ ድርጅት አጋዥውም ኢትዮጵያውያኖች ተጠቃሚ ሆነውበታል ወይ እንደገመገማችሁት ነገር ካለ ብዬ ነው። አክቹሊ ይሄ አማካሪ ድርጅት ያው ከኛ አቅምም በላይ ነበር መጀመሪያ ያው የነበረው እንትን ድርጅቱ ከመመስረቱ በፊት ነው ይሄ አማካሪ ድርጅት ጥናት እያደረገ የነበረው። ከዛ ጊዜ ጀምሮ የኢትዮጵያን ማርኬት ታጥንቻለሁ ብሎ ሪፖርት አድርጎ አለ በጅምላ በዚህ መልኩ ሴታፕ ተሰርቶ በዚህ መልኩ ቢቋቋም ትርፋማ ይሆናል የተባለለትን የገበያ የማረጋጋት ስራ ውጤታማ በሆነ መልኩ ተግባራዊ ያደርጋል ብሎ ሪፖርት አቅርቧል። ይሄ ነገር በማን ነበር እንትን ሲባል የነበረ ይዛን ያው እንደምታውቀው ቦርድ ኦፍ ሚኒስትርስ አሉ ከነሱ ጋር ነበር ኦፍ ኮርስ አቶ ነዋይ ገብረአብ የሰብሳቢ ነበር የቦርዱ ሰብሳቢ ነበሩ። በተረፈ ግን ቦርድ ኦፍ ሚኒስትርስ ሆኖ የተለያዩ ሚኒስትሮች እዛ ቦርድ ውስጥ ነበሩ። እነሱ ናቸው በየጊዜውም ይገመገሙታል በየጊዜውም ሪፖርት ያቀርባል። እኛም እንደንጠይቃቸው በሌላ ፕሮግራም እነዚህ የቦርድ አባላት የሚባሉት ለማን ናቸው? አክቹሊ በስም ሁሉንም አላውቅም። እሺ ይቀጥሉ። እና ይሄ ድርጅት ያው የተባለውን ጥናት አጥንቻለሁ ብሎ እንዳልኩ ሪፖርት አድርጓል። ጥናቱ ይሄን ያህል ይከፈላል የሚያስወጣ ነው ወይ ይሄን ያህል ይከፈላል ይገባል ወይ የሚለው ሌላ ጥያቄ ነው። እሱን ደግሞ ሞር ያው ሪሰርቸሮች ወይም በሙያው ላይ ብቁ ብቃት ያላቸው ሰዎች የሚገመግሙት ነገር ነው የሚሆነው። አንዳንዶች አለ በጅምላ በከፍተኛ ብድር ስራ ውስጥ ገብቶ እንደነበረ ይታወቃልና ያልተገቡ አሰራሮችን እየፈጸመ ነበር ይላሉ። ምናልባት እናንተ ጋር መጥተው ከሆነ የሉም? አዎ ለምሳሌ ከውጭ የሚገዙ እቃዎች አግባብነት ባለው ይሽ ኃላፊዎች ተሳታፊነትና በጨረታ መግዛት ሲገባው አንድ የተቋም ኃላፊ ከሚያውቀው የውጭ ኩባንያ ጋር ተደዋውሎ ግዢ ይፈጸም ነበር። አክቹሊ ድሮ የቀረበው ማለት የተጀመረ አካባቢ ላይ የነበሩ አሰራሮች እነዚህን እኛም በእንትን ነው የምናውቃቸው። ያው ጦስ አይደለም አሁን ድረስ ያመጣው የዛ ድሮ የመጀመሪያው አሰራር አይደለም ዛሬ እዚህ ዳውስ ተዘፍቆ በተፈለገው መጠን አላማውን ሳያሳካ የቀረበት አይደለም። ይሄ እንደ አንድ ምክንያት ሊሆን ይችላል ግን ይሄ ነው ቱ ዳት ሌቭል ወይም ደግሞ እንዲህ በሚያስብል መልኩ ክፍተት ነበረ እና ድርጅቱንም እዚህ ድረስ ሊደርስ ያደረገው ያ ክፍተት ነው የሚለው ነገር ላይ I have questions። ምክንያቱም ድርጅቱ ይሄ ብቻ ሳይሆን ብዙ ሊሟሉለት የሚገቡ ነገሮች አሉ። በመንግስትም ሳይድ መደገፍ ያለበት ብዙ ነገሮች አሉ እና እነዛ ነገሮች ተደማምረው ድርጅቱ አሁን ያለበት ደረጃ ላይ ሳይሆን በተፈለገው መልኩ ውጤታማ እንዳይሆን አድርገውታል። ለምሳሌ አሁንም ምናልባት እንዳልሳሳት 3 አመራሮች ተፈራርቀዋል በእነዚህ በተወሰነ አመታት ውስጥና እያንዱ ማሳያው ወጥ የሆነ
እንደገና ደግሞ ግልጽ የሆነ አሰራር ባለመኖሩ ነው የሚሉ አሉ። ቤቱ በኪሳራና በዳ በመመራቱ ካልመረጋጋት የተነሳ ነው እንደዚህ አይነት ያስተዳደር ለውጦችን የሚካሄዱት ባለፉት 2 አመታት ተብሏልና ከዚህ አንፃር ወንጀል እንደተፈጸመ እርሶ ምን ነው አይደለው? በዚህ ጉዳይ ላይ ወንጀል ተፈጽሟል እኔ ወንጀል ተፈጽሟል የሚለው ያው አንድ ነገር ከአሰራር መረጃ በመረጃ ማቅረብ መረጃ ከአሰራር ውጪ ግዢ ተጸም ነበር ስለት አዎ ቀደም ባለው አመታት ብለውኛል አይደል አቶ ሰይድ ምንድነው መሰለ ክሊር ላድርግ እሺ አንዳንዴ ቢዝነስ ባይ ኢትሰልፍ ማለት ነው ፋስት የሆኑ ዲሲዥኖችን ይፈልጋል ፎር ዳት ማተር ያው እኔ ልነግርህ የምችለው እኔ በአካል ከነበርኩበት ጊዜ ጀምሮ ወይም ያየሁትን ሪያሊቲ ነው ከዛ በፊት የነበረውን በኦዲት ሪፖርት ያየናቸው ነገሮች አሉ ገባ እና እዛ ሪፖርት እንደ ተቋም ገለርሶ ከነበሩበት አመት በፊት ያለው ጉዳይ መለከቶት እንዴ ይመለከተኛል ስለዚህ ወንጀል ተፈጽሟል የሚለውን እንስማማበት ለምን መሰለት እንዲምለው ተክላቀብ ይገን ጉዳይ ላይ ዘው ነበር መረጃ የለውም እሺ የተክላቀብ ጉዳዩን ይዞት ነበርና ጉዳዩን ከምን እንዳደረሰው ግን ምንም የታወቀ ነገር ስለሌለ ነው ይሄን ያልኩት እንጂ ሌላው ግን እንድንባባበት መንግስት ከአሰራር ውጪ የሚገዙ አሁን ለምሳሌ ከውጪ የሚገዙ ቃዎች አግባብነት ባለው የግዢ አላፊዎችና አላፊዎች ተሳታፊነት በጨረታ መግዛት ነው አሰራሩ አይደል ከዚህ ውጪ ሲሰራ ስህተት ነው ወንጀል ነው ስህተት እኮ ስህተቱ የስህተቱ ዲግሪ ካፕ እናደርገው ወንጀል ነው አዎ ኦፍ ኮርስ የህዝብ ወይኔ መንግስት ሀብት ያለ አግባብ ባክማል ስለዚህ ወንጀል ተፈጽሟል መልካም በዛ መልኩ ከሄደ በዛ መልኩ ነው መሄድም ያለበት አይመስሉትም ትክክል ነው እሺ የተወደዳችሁ አድማጮቻችን ደውሉልን 0111275454 አለበትም ለወደፊትስ ምን አስበዋል የሚለውንም አቶ ሰይድ ይነግሩናል በ8001ም ጻፉልን ያለፈውን የነበሩትን ችግሮች ማወቁ የተሻለ አሰራር ተቋሙ ላይ ጊዜ የሚችሉ ሰዎችም ካሉ ግባት የሚሆኑ ሀሳቦች እንዲሰጡ ያስችላልና ነው ፕሮግራሙ እንዳንድ ነገሮች ሬዲዮ ጣቢያው ሸገር ኤፍኤም ነው ባልደረባችን መኮንን ላረጋ አድማጮች እየደወሉ እንዳለ ነግሮናል እንግዲህ ኋላ ላይ የአድማጮችን ሐሳብም ይዞልን ይመጣል ቅድም ስማቸውን ሳይገልጹልን ሐሳባቸውን የሰጡ አድማጭ ሰራተኛው ስጋት ላይ አይደለም ወይ ላልርሷ የተቋሙ አንድ ሰራተኛ ነውና እዳ ያለበት ተቋም ውስጥ መስራት ከዛሬ ነገ ወይ ከሰራ ወይ የሥራ ቅነሳ ተደረገ የሚል ስጋት የለበትም በግሉ አው ይሄ ነገር እውነት ነው ምክንያቱም አንድ ድርጅት እዳ ላይ ነው ወይም እየወደቀ ነው ማም ሲባል ሰራተኛው ላይ የሚፈጠረው ፍራስትሬሽን አለ ግን በሚገርም ሁኔታ እሺ እሺ በሚገርም ሁኔታ የምታየው ነገር በዚህ መልኩ ወይም ደግሞ ይሄ ሰራተኛውን ዲሞራላይዝ የማድረግ ምናምን እንትን የለውም እንደውም በተቃራኒው በአም በቃ እዛል ውስጥ ያሉት ሰራተኞች የኔነት ስሜት አለ በቃ ይሄ ነገር የህዝብ ነው ኦፍ ኮርስ ደግሞ ይሄ እንትኑ ላይክ አላማው የኔ አላማ ነው የሚለው ነገር ሁሉም ተረድቶት ሰራተኛው ወጣት ነው አብዛኛው ቫይብራንት ነው ምናልባት እዚህ ተቋም ሰላም አለ በታይ ዳበዳ ስለሆነ ተቋም ውስጥ ራሱ ሰላም ይፈጠራል ወይ አንድ ተቋም የኔነት ስሜት የሚሰማው አትራፊነት ሲኖር ሞራልን እንዴም ደግሞ የሥራ መንፈስን የሚያነቃቁ ሁኔታዎች በተቋም ውስጥ ሲኖሩ ነው በደም ውስጥ ያለ ተቋም ግን በምን አይነት መልኩ ነው የኔነት ሰራተኛው ተሰምቶት ወይስ የሚያገኙት ትርፍ አለ ባይ ዘ ወይ ምንድነው መሰለ በደም ውስጥ ነው ድርጅቱ ማለት አንዋል ሪፖርቱ ኪሳራ ላይ ነው ማለት አይደለም ከባ ባባለ አልገባኝም እንዴት ነው ስቲስተን ያብራራ አሁን ለምሳሌ የተባለው 596 ሚሊዮን ብርን ከመንግስት ወስዷል ያንን በየጊዜው እየከፈለ ነው ድርጅቱ ያተርፋል ግን እዳ ስላለበት እዳውን ስለሆነ የሚሰርዘው ዳ ስለሆነ የሚቀንሰው ያ ነገር አግሪጌት እየተጠራቀመ አይታይም እንጂ እዳውም ላይ እየከሰረም አይደለም
ገባ ያው የሚያተርፈው ዞሮ ዞሮ ለእዳ ነው የሚከፍለው ፖይንቱ እዚህ ላይ 27 ሱቆች ሊከፍት ያለ አንድ ተቋም ከ27ቱ 3 ብቻ ነው የከፈተው yes በዚህ ውስጥ ምን አይነት እርካታ ስሜት አለ የሚለው ነገር ነውና በዚህ ለምሳሌ ካልተሳሳትኩኝ የጂማና የድሬዳዋ እንዲም የመቀሌ ለዚህ ላለ በጅምላ ማከፋፊያ ቦታ ሊሰጧችሁ ብለው ተተውታል አልተውት ሰጧችሁ አዎ ጅማ ኦሬዲ አፕሮቭ ተደርጓል ድሬዳዋም አለ አዳማም ተሰጥቷል መቀሌስ መቀሌ ኦሬዲ ኦን ዘ ዌይ አምድነው እሱኛው ነገር ላይ ያለኝ መረጃ ከተማ አስተዳደሮቹ ቦታውን ያስተሳሰባቸውን የመሰረዝ ነገር የመጣው ራሱ መክፈት ስላቃተው አይ አልሰረዙ አክቹሊ እኔ ባለኝ መረጃ አልሰረዙም አልተከፈተም ግን አልተከፈተም አሁን የዚህ አመት ፕላን ነው አልተከፈተም ጅማ አዳማ በዚህ አመት የታሰቡ ፕላኖች ናቸው ለመክፈት እንደውም ከዛ በዘለለ ወልቂጤ ከተማ ራሱ ከንቲባው ሴታፑን ትምብለው ክፈቱልን አስተካክለው እዚህም እኛም ጋር ክፈቱ ገበያውን በማረጋጋት ዘርፍ ተጠቅሙናላችሁ በሚልተን ያው አሁን እንደውም ኔክስት ዊክ ወደዛ እንተናል ተከፍታላችሁ መክፈት ሳይሆን ኦሬዲ የተዘጋጀው ነገር ሄዶ የመገምገም ፕሮግራም አለ አቶ ሰይድ ጅንአድ ነበር እንግዲህ የመጀመሪያ ይሄን ቦታ ያለው ያስ ምን ጅንአድ ለመንከት አስፈለገ ይሄኛው ኪሳራ ውስጥ እና ዳ ውስጥ መግባቱ እንደዚህ ግልጽ ከሆነ ጅንአድ ባለበት ሁኔታ መቀጠል ያስችልም ነበር ነው እንደ ሰራተኛ ሲገመግሙት ምን ነው ጅንአድ በኖራ አያስብል አክቹሊ ያው አንድ ነገር ሲደረግ ጥናት ላይ ቤዝ አድርጎ ነው እና ይሄ ባልሆነ ምናምን ለማለት ሁለቱንም አይተ ሁለቱንም ገምገመው ሁለቱንም ፐርፎርማንስ አወዳድረህ ነው ልትቆጭም አንዱን አፕሪሺየት ወይም ልታመሰግነው የምትችለውና እርሱ አላወዳደሩት እኔ አላወዳደርኩም ፈጣጥ ነው የዚህ ተጠቃሚ እኛ ነን አይደል ሸማቾች yes እርሱ ደግሞ የድርጅቱ ሰራተኛ ነው እንዴው ለውይይታችን ብዬ ነውና የሚቀነስ ነገር ከሌለ ደግሞ ዘውትን ካገኙ የጥቅማ ጥቅም ካለ ሰራተኛ ሊያገኝ የሚችለው ጥቅማ ጥቅም ካገኙ ለብረሰቡ ሊያገኝ ይችላል የተባለውን ነገር ሳያገኝ ሲቀር የሚባሉት መሳለ መሳም የሄዱ ነገሮች ናቸው ስለዚህ በዛ በሸማቹ ሲታይ ግን አለበጅም ላይ ያለ ገበያ ይቆጣጣራል ሰዎች እንደዚህ አይነት ጓጋ ሲነር ወደ አለበጅም ላይ ሄዱና ወደ ጅናህ ሄዱና ቃዎችን በመግዛት ይረጋጋ ነበር አሁን የለም ሰራተኞቹ እንደተደሰቱ ናቸው ይበለጣን ለምን ለመስራት እየተነቃቁ እንዳለ እርሶ ነግረውናል ሸማቹ ግን በተቃራኒ ነው ይሄ ስሜት ያለው ብዬ ነው አድማጭ አለ ከአድማጭ በኋላ እቺ ያባሩልናል ሄሎ ሄሎ ተነስተን ማን እንበል እሺ ያለ በጅምላ ሰራተኛ ነው ድምጾ ግን ያስተጋባል ደምጽ እሺ አሁን ሲጮክ ይበሉ አይሰማማ አሁን ጥሩ ነው ይቀጥሉ እሺ አንዳንድ እንትኖች ለመጠየቅ ነበር ያሰብኩትና እሺ አመታዊ ትርፍ በየአመቱ ያገኛል ምናምን የሚል ነገር ሰምቼ ነበር እሺ እና እኛ እስከምናቀው ድረስ አራቱንም አመት በሚሊየን የሚቆጠሩ ብሮችን በየአመቱ እየከሰረ እንደሆነ ነው እንጂ ምናቀው አመታዊ ትርፍ መኖሩን አላውቅም አመታዊ ትርፍ ካለው ፋይናንሻል ስቴትመንቱ ላይ እስከዛሬ አሳይቶ የሚያቀው ትርፍ ካለ በየአመቱ ቢነገረን በግልጽ በሆነ ሁኔታ ቢሆን ሌላ ጥያቄ ሌላ ሳሉት ሌላ በተጨማሪ አሁን ንግድ እያረጋጋ ነው በሚባለው ሁኔታ ላይ ንግድ እያረጋጋ ከሆነ ማርኬቱ ላይ የሌሉ እቃዎች ማለት ነው አለ በጅምላ ውስጥ ሊገኙ ይገባል እና ገበያውን አረጋጋ ማለት ምን እንችላለን ማርኬቱ ላይ ያሉ ነገሮች ሲኖሩ ነው እንጂ ማርኬቱ ላይ ያሉ ነገሮችን እዚሁ አለ በጅምላ ውስጥ የሚገኙ ከሆነ ማረጋጋቱ ከምን አንፃር ነው ማርኬቱ ላይ ሲጠፋ እዚህ ምን ይጠፋ ነገር ነው እና የሚያቀርበው ገበታ ከምን አንፃር ነው ያረጋጋ ነው ብለን እናወራ ምን ይችላል እንደዚህ ጥያቄሽ ምን ታይት ተስተምሩ እሺ አድማጫችን ዘመሰግናለን እንደዚህ ጥያቄ ሲቀደም ያለውን የሸማቹን ያው እኛ ማድማጭ ጠይቀዋል ከማረጋጋት ጥያቄዎች ከመመለስ በየሱቁ ወይም በሌሎች ግል ገበያዎች ገበያ ቦታዎች ላይ የሚነር ነገርን አለ በጅምላ እንዲያረጋጋበት ሁኔታ ሲንገሩን ያረጋጋል ወይ አቅማለው የማረጋጋት አቅማለው ሌላው ቢቀር ተፎካካሪ ነው ወይ
እንደና መሰለህ ተፎካካሪ ነው አይደለም? አይደለም። ስለዚህ አማራጫችን አይደለም ማለት ነው? አይ አማራጫችንም አይደለም ሳይሆን ተፎካካሪ አይደለም። ከምን ሴንስ ነው አሉ? አሁን ለምሳሌ በጣም ሮል ፕሌየርስ እንተላቸው ድርጅቶች አሉ አገሪቷ ላይ ገበያውን ላይክ ኢንፍሉዌንስ ማድረግ የሚችሉ አቅማቸው ትልቅ የሆነ ጃይንት በነሱ ሌቭል አለ በጅምላ ተፎካካሪ ነው ወይ ካልከኝ በዚህ ጃይንት አሁን በጣም ተጽዕኖ ፈጣሪ አይደሉ ትልልቅ ናቸው ሳንል በየወረዳው ያሉ የህብረት ስራ ማህበራት ከነሱ ጋር እናወዳድራለን በጅምላ የህብረት ስራ ማህበራት አክቹሊ ከነሱ ራሱ ካለ በጅምላ ነው እቃም ይስጡት በነገራችን ላይ አሁን እነዚህ ሸማቾችና የህብረት ስራ ማህበራት ምንድነው መሰለህ ክሊር ላደርግልህ የምፈልገው አሁን ለምሳሌ አለ በጅምላ ዘይት ያስመጣል ዘይት አስመጥቶ በየወሩ ኮታ አለው እንደነገርኩ ለዚህ ኮታ ለተሰጡ አካባቢዎች ላሉ ሸማቾች ያከፋፍላል yes እና እነዚህ ሸማቾች በየወሩ ሁለት ጊዜ ከአለብ ጅምላ እየመጡ ይወስዳሉ ያ ዘይት በትክክል ወይም በሚፈልገው መልኩ ተጠቃሚው ጋር ደረሰ ወይም አልደረሰም የሚለው ነገር ያው ሰማው ምናልባት ሌላ ሌላ የኔ ጥያቄ እንኳን እንደሚፈልኩት ሰዎች አለብ ጅምላ ጋር ከሚሄድ እንደዚህ ከናንተ በሚወስዱት ሸማቾች ላይ የተመሰረተ ነው የፍላጎት መጠናቸው ለማለት ፈልጌ ነው። አዎ ምንድነው መሰለ የኛ ሞዴልና የሸማቾች ሞዴል አንድ አይደለም። የኛ business to business ሞዴል ነው። የነሱ ደግሞ business to consumer ሞዴል ነው። ያ ማለት እኛ ለተጠቃሚ አንሸጥ እናንተ ለከፋፊያችሁ ነው። እቃም ተተን ለባለ ሱቅና ለሸማቾች እንዲሁም ለሌላ ለነዚህ ሆቴል ሬስቶራንት ካፌ የምትላቸው ሰርቪስ ጊቪንግ እንትኖች አገልግሎት ሰጪ ተቋሞች ለነሱ ነው የምናከፋፍለው። እነሱ ከነሱ በኋላ ነው ተጠቃሚው ጋር የሚደርሰው። የኛ አንብ ጅምላ ትልቁ አላማ ምንድነው? በኖርማል በተለምዷዊ አካሄድ እኛ ጋር አንድ አስመጪ እቃ ያስመጣና ኤክስ የሚባል አስመጪ እሱ ምናልባት እዛ እቃ ላይ 25% ትርፋትርፎ ለገበያ ወይም ለሆልሴለር ይሰጣል። ያ ሜጀር ሆልሴለር ደግሞ እሱ ምናልባት 10% ጨምሮ ለሌላ ሆልሴለር ይሰጣል። ያ ደግሞ ሆልሴለር ድጋሚ እሱ ትርፍ ይዞ ለሪቴይለሩ ይሰጣል። ሪቴይለሩ ጋር ሲደርስ ይሄ ቫልዩ ቼኑ በጣም ረጅም ስለሆነ በዛው ልክ እቃው ላይ አላግባብ ትርፍ እየተጫነበት ዋጋው እየናረ ይሄድና ተጠቃሚው ጋር በሚደርስበት ሰዓት አት ሃይ ፕራይስ ወይም በውድ ዋጋ ተጠቃሚው እንዲገዛ ይሆናል። ያንን የዋጋ ንረት ተጠቃሚው እንዲከፍለው ተደርጓል ማለት ነው። ያለው ጅምላ ትልቁ አላማ ይሄንን ቫልዩ ቼን መስበር ነው። ይሄንን አላስፈላጊ ቅጥልጥሎች ሰብሮ ለአከፋ ወይም ለቸርቻሪ ወይም ለሸማቹ በተመጣጣኝ ዋጋ አቃው መስጠት። እሺ የአድማጫችን ጥያቄ ጋር እንድርሱ አትራፊ ነው ያሉትም እኛ ሰራተኞች ሆነን አትራፊ እንዳልሆነ ነው መናቀው። በየአመቱ 4 ሚሊዮን ብር እየከሰረ ነው የሚሉት። 4 ሚሊዮን አይ አላለም አክቹሊ ምን አለ 4 ሚሊዮን እየከሰረ ነው እየከፈለ በየአመቱ በሚሊዮን እየከሰረ እንደሆነ ነው ሪፖርት የሚቀርብልን ነው ያለው። ማሽ ስፔሲፋይ አላረከም ቢየን 4 ሚሊዮን አለ አይ አላለም። እሺ አድማጫችን እንግዲህ ሜቢ ወይ ሜቢ በደንብ አልሰማሁትም እኔ ግን በደንብ የሰማሁ መሰለኝ። እሺ እንደዛ ከሆነ ኦኬ ያ እሱ ምናልባት የመሰለው ሊሆን ይችላል። ምክንያቱም ምንድነው አኗል ሪፖርት ሲቀርብ ኔጌቲቭ ነው የሚያሳየው። ልክ ነው ኔጌቲቭ ነው የሚያሳየው ቀደም እንዳልኩ ማለት ነው። ምክንያቱም አሁን ለምሳሌ 100 ሚሊዮን ኔጌቲቭ የሆነ እንትን ካለበት 100 ሚሊዮን ብር እዳ ካለበት በዚህ አመት 10 ሚሊዮን አተረፍክ ከተባለ ያንተ ፋይናንሻል ባላንስ የሚሆነው ኔጌቲቭ 90 ሚሊዮን ነው። ከባ በዚህ መልኩ ነው አናውንስ የሚደረገው ሪያሊቲውም ያ ስለሆነ ማለት ነው። ታዲያ እውነታው ያ ከሆነ ለምን ኪሳራ ውስጥ አይደለንም ማለት ነው?
ኪሳራ ውስጥ እኮ አይደለም አሁን እኮ የከሰረ እዳ ውስጥ ነው እዳማ አለ እዳ አለ በቃ ኤግዛክትሊ አሁን ከእዳው ለምሳሌ last this year 100 ሚሊዮን ኔጌቲቭ ከነበር እዳ ከነበረ እዳ ከነበረብን ማለት 100 ሚሊዮን ኔጌቲቭ ነው ፋይናንሳችን የሚያሳየው ማለት ነው next year 90 ሚሊዮን ኔጌቲቭ የሚያሳይ ከሆነ the other way በሌላ መልኩ ስታዩ ይሄንን ነገር 10 ሚሊዮን ብር አትርፈን ነበር ግን እዳችን 100 ሚሊዮን ስለሆነ አሁን 90 ሚሊዮን ኔጌቲቭ ሆነን እንደማለት ከባ የአመት አቋም ሲታይ ትርፋለው ግን ኦቨር ኦል ደግሞ ሲታይ እዳ ውስጥ ስለሆንክ ኔጌቲቭ ባላንስ ነው የሚያሳየው ፋይናንሻል ሪፖርት ማለት ነው በዛ መልኩ መንግስት በዚህ በኩል ይህን ችግር ለመቅረፍ ወይም እዳውን ለማቃለል የተጠቀመበት ዘዴ አለ ይሄን ለማቃለል እስቲ በየአመቱ እዳ ነው ብለናል ግን እዳው እየቀነሰ ነው የሚሉኝ አሁን ባስረዱኝ ስሌት መንግስት ምን እያሰበ ነው ይሄንን ተቋም የማገዝ እዳውን የእዳው የሚቀነስበትን ጭራሽ ባለ እዳ እንዳይሆን የሚያደርግ አሰራር ዘርግቷል የሚያግዟቹ ነገሮች አሉ አዎ ምንድነው መሰለ ማለት እዚህ ጋር እኔም አንተም አንድ ቦታ ላይ ነን ያለነው ማለት ያው ይሄ ሀገር ሀብት ነው ድርጅቱ የሁላችንም መንግስት ደግሞ እንደ ሀገርም ስናየው አሁን ባለው ሁኔታ ብዙ ጊዜ ፕሮጀክቶች በጀቶች ይታጠፋሉ አደር ፕራዮሪቲስ ይኖራሉ ወደዛ ይሄዳል እስካሁን ባለው ሁኔታ ያውኛል የሚመለከታቸውን አካሎች አድሬስ የማድረግ በእኛ በኩል መሰራት ያለባቸው ጥረቶች ሁሉ እየሄዱ ነው ያሉት አሁንም አልቆሙም ይሄ ድርጅት እንታደገው በቃ የሚያስፈልገው ድጋፍ ይደረግለት የሚያስፈልገው ድጋፍ ከተደረገለት በ100% ወይም በሙሉ አቅሙ ከተንቀሳቀሰ ይሄ የተባለውን የታሰበለትን ግብ የማይመታበት ምንም ምክንያት የለም። ቀደም የዚህ የአለበጅምላ እንዲሰራ እንደተመለከተ እሺ ከአማካሪ ድርጅት ጋር አያይዘን ነበረ እንመለሳለን አድማጭ ገብቷል። ሄሎ ማን ነበል ከየት ነው? ሄሎ ይሰማናል ማን ነበል ከየት ነው? እሺ አንድ ጥያቄ ነበረኝ። እሺ ይቀጥሉ። አለበጅምላ ያው ገበያ የማረጋጋት ስራ ነው የሚሰራው ሲባል ሰምቻለሁ። አንዳንድ ነገሮች ደግሞ ከምሰማው ነገሮች ያሉትን ሰው ለመጠየቅ ነው። አንዳንድ ቃዎች ሲያስገቡ ኖርማሊ ሌሎች ነጋዴዎች ከሚያስገቡበት ዋጋ በላይ የሆነ ዋጋ ያጋጥማል። አንዳንድ በተለይ ጉምሩክ ቀረጥ ሲያስቀርጡ ያው ማክሲመም ማስቀረጃ ዋጋ ካምፓኒዎች የመጨረሻ ባስገቡበት ዋጋ ስለሚቀረጥ በዚህ ሂደት ውስጥ አለበጅምላ ከፍ ያለ ከሌሎች ነጋዴዎች ከፍ ያለ አስቀርጦ ያቃል የሚል ነገሮች ተደጋጋሚ ሰማ ስለነበር እንዲህን ግልጽ እንዲያደርጉልኝ ነበር። እሺ አመሰግናለሁ። እሺ አድማጫችን እንመለሳለን አድማጫችን ጥያቄ ላይ የዚህ አለበጅምላ ኪሳራ ቀደም ብለን ኢቲ ካርኒ የሚባል አማካሪ ድርጅት ነው። ምን ሀገር ነው ኢቲ ካርኒ? ኢቲ ካርኒ አክቹሊ ማልቲናሽናል የሚባል ወይም ዓለም አቀፍ የሆነ እንት ነው። የተለያዩ አገሮች ላይ ተወዳድሮ ነው የገባው። ዋና ቤዙ ግን አሜሪካ ነው። ተወዳድሮ ነው የገባው? አይ ዶንት ኖ እዛን የነበረው እንት እንደው ወሬ ወሬ ከዚህ ሰምት ነገር ካለ ብዬ ያ ምንድነው ክሊር አይደለም ላይክ አልወረደም ወለታች ኢቲካርኒ እንዴት መጣ ማና መጣው ምናምን የሚለው ነገር ላይክ የሆነ የተቀመጠ ዶክመንት ወይ ምናምን ነገር ሪፈር ያደረግነው ነገር የለም ገባ እና እንዴት እንደነበር ምክንያቱም እንዳልከው ነው ላይክ ይሄ ፕሮጀክቱ ድርጅቱ ኢስታብሊሽ ከመደረጉ በፊት እንደ ፕሮጀክት ተይዞ ሲጠና የቆየ ከዛ በኋላ ድርጅቱ ተቋቋመ ከዛ በኋላ ኢቲካርኒ ማብሮ ቆይቶ የተወሰነ ጊዜ ለማስለመድና ልምድ ማለዋወጥ ልምድ ሽግግር በሚል ሁኔታ አብሮ ቆይቶ ከዛ በኋላ ኮንትራክታቸውን ጨረሱ ተባለና ይሄ ደግሞ እስቲ ኢቲካርኒና አለበጅምላ በሱስር ያለ ጅናድን እንሰድ ጅናድ ለመኖሩና ኢቲካርኒ ለማማከሩ የኢትዮጵያ በተለይ ደግሞ እስቲ ከተማችን ልሰድና ንግድ ለውጡ ልምዱ ምን የተለወጠ የተሻሻለ የተለየ አሰራር አገኛችሁ? አዎ ከዛ ፐርስፔክቲቭ ካየነው
አለምጅምላ የተቋቋመበትን ዓላማ ኦልሬዲ እያሳካ ነው ያልኩህ አንድም ከዚህ ፐርስፔክቲቭዎች ነው። አለምጅምላ ወደዚህ ቢዝነሱ ሲገባ ወይም እንደ ፕሮጀክት ሲያዝ የታቀዱ ዓላማዎች ነበሩ? አንደኛ ያለውን ትራዲሽናል ወይም ለማዳው የሆነ የንግድ ስርዓት ማዘመን። እስቲ አንደኛው ላይ ቆሙልኝና አለ በጅምላ ጀናድ ለማዳው ያሰረው ነበር ይከተል የነበረው? ምንድነው ለማዳው ማለት አይደለም እንዳልከው ነው። ካለለ ጀናድን ይዞ መስቀጠል አይቻልም ነበር ወይ ማጠናከር አይቻልም ወይ አማካሪ ድርጅት የፈጠረው ነገር የለም ወይ እንደ ሀገር ሲታሰብ እንደዚህ አይነት ጉዳዮች የሀገርን ሀብት ከማባከን ግለሰቦችን ከመጥቀም ያለፈ ነገር አልሰራም ነበር አለ በጅምላ ማለት አይቻልም? አይቻልም። እሺ ካልተቻለ አስረዱኝ። አይቻልም ያልኩ ለመሰረ አለ በጅምላ ሲቋቋም ኤቭሪቲንግ አዲስ ኢንቨስትመንት አዲስ ኤስታብሊሽመንት አይደለም። በነገራችን ላይ ለምን ለይቶ ማየቱም አያስፈልግም ገባ? ጅን አደም የመንግስት ነው አለ በጅምላም የመንግስት ነው እኮ የኔ ጥያቄ ሁለቱም የመንግስት ተቋማት ከሆኑ ኤግዛክትሊ ለምን በጅና አልቀጠለም? ጅን አድር እንዲቀይ ከጅና አድወቶ አለ በጅምላ ሲሄድ በፊት ያሉ ሐላፊዎችም ሲናገሩ ወይም ሲያቆልባጥሱት ሲያወድሱት እንደሰማ ነው ቀለል ያለ የንግድ ስርዓትን የመቆጣጠር የሸቀጦችን ዋጋ ለመቆጣጠር ነው ተብሏልና ከዛ ቋያ የጅማድና ያለበ ጅምላን ልዩነት ያስቀምጡልኝ ያልኩት ካድማጭ ጥያቄ በኋላ እንመለስ። እሺ ሄሎ ሄሎ ተነስተን ማን እንበል? በረከት ባላለሁ። አቶ በረከት ከየት ነው? ከኢትዮጵያ አካዳሚ ለጤና ንግድ ስርዓት ማን ነው ንግድ ጅምላ ደግሞ ከአለበ ጅምላ ነው ደውለው። እሺ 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 ቀጥሉ። አሁን ያለው ትምህርቶች በነፍስ በጣም ጫና የሚያሳድሩ ናቸው ወይ ደግሞ በፍጹም የድርጅቱ ጥፋተኛ ነው በሚል እይታ ነው አሁን ጥያቄዎች እየተጠየቁ ያሉ እና እንደዚህ ባህል መደረጉ ግማሳ ካፍ ጭምርም ማለት ነው ደስተኛ አይደለው። ምክንያቱም አንደኛ ይህ ድርጅት ሲመሰረት ጀምሮ ለምን የተመሰረተበትና ማቀሪያ የጥናትና የምርምር መስፈቻ በጀቱ ምንድን ነው ከራሱ እንዲከፍል ተበድሮ እንዲከፍል የሚናተበድሮ መሰረት የተደረገ ድርጅት ስለሆነ ይሄ ምንድን ነው የድርጅቶች አመሰራረትስ ምን መምሰል አለበት ድርጅቶች የመሰረተበትን ገንዘብ ይከፍላል ወይ በሚለው ጥያቄ ጭምር መጠየቅ አለበት እንጂ አውቶማቲካሊ አሁን የሆነ ማነው ፋይናንሻል ስቴትመንቱ ኔጌቲቭ ያሳያል ከሚለው የመበላት ወይ ደግሞ የኪሳራ ነው ብሎ መደምደም ተከታይ መሰለኝ። በእርግጥ የሰቶች የሉ ለማለት አይደለም በጣም ረዥም አምስት ዓመት አጋጣሚ ያስቆጠረ ድጅ ስለሆነ ይሄ ሞራዊ የሆነ ስቴት ሞራ ባላቸውና ከመንግስትም ሆነ ከሌላ ድርጅት የማጣራት ስልጣን ካላቸው ድርጅቶች መጣራት ያለበት ሊኖር ይችላል። እዚህ መደምደም አይደለም ግን አሁን ድርጅቱ እየሰራ ነው ያለው ሲሰራ ይህን ሊመጎል አለው ተብሎ ለምሳሌ አብዛኛው ድርጅቱ ከውጭ ሀገር በማምጣት የቻገር ምርቶችን በተሻለ ዋጋ ለመሸጥ ነበረ። ግን በጣም ረጅም ጊዜ በዶላር ሰጥ ምክንያት ከውጭ ምርት ማስገባት አልቻለም። እያስገባለ ዘይትን ባለመውደድ ብቻ ነው። ይሄ ደግሞ የስራውም ሊሰራ የሚችለው ቅድም ያለው ገበያውን በገበያው ሊያገኝ የሚገባውን በሽታ ሊከፍት የሚችላቸው የሚገባቸው የነበሩትን ሱቆች ከእሱ በላይ ከእሱ አቅም በላይ የሆኑ ሌሎች መስራቹ ወይ ደግሞ በሚኒስቴር መስሪያ ቤትም ያሉ ከዚህ ቀደምም የነበሩ ቦርዶች ባሳኩት የቀረ ነገር ነው። አሁን ሁላችንም እዚህ ጋር ያለ ነው ከታች ጀምሮ የነበረን ባለፈው አምስት ዓመት ውስጥ ድርጅት ውስጥ የነበረ ስለሆነ እየነበረ ያለውን እያንዳንዱን ነገር እናየዋለን። ከምናየው እኛ ድርጅቱ ለምን አላደገም፣ ድርጅቱ ለምን አልሰራም፣ ድርጅቱ ለምን አላጠረፈም ብለን ጠይቃለን። ስንጠይቅ እናየዋለን። ግን እኛ ኔጌቲቭን ወይ ደግሞ ኪሳራ መባሉ ብቻ አይደለም የምናየው። መስራት እየቻለ ፖቴንሻል እያለ የሰራው የሰው ኃይል እያለ መስሪያ ቦታ እያለ በበጀት እጥረትና በውጭ ምንዛሬ እጥረት ድርጅቱ ስራ ሊሰራ አልቻለም። ይቅርታ ላቋርጥና አንድ ጥያቄ ልጠይቀው አንድ ጥያቄ ላቀርብልዎት ወይ እንግዲህ ሰው ከመጀመሪያም ጀምሬ ነበርኩ ስላሉ ነው ከመጀመሪያ ምንም እየሰማኝ አይደለም። እሺ ቀጥሉ ሐሳቦትን ይጨርሱ። ሄሎ ሐሳቦትን ይጨርሱ ይቀጥሉ።
ሐሳቦትን ይጨርሱ ይቀጥሉ። ሐሳቦትን ይጨርሱ ይስማናል ይቀጥሉ። እሺ በስተቀበላችሁ ለምኪ ድጋሚ እንዲገቡ ይደረክ። እሺ አድማጫችን ያሉት እንግዲህ ዋናው ነገር አለ በጅምላ ምንድነው ቀጣይ እቅዱ ምንድነው እንደዚህ ሆነ ይቀጥላሉ ወይ የሚለው ላይ ለመምጣት ነው የቀደመውን ያነሳ ነውና 596 ሚሊየን ለማቋቋም በነግራችን ላይ አንዳንዶች እንደውም ኢኮኖሚስቶች ምን ይላሉ ይሄንን የመስረቻ ካፒታል 596 ሚሊዮን የተበደረ የመጀመሪያው አለ በጅምላ ሳይሆን አይቀርም ይላሉ። በዚህ ካፒታል የተቋቋመ ከዛው ስ ደግሞ 250 ሚሊዮን ብር በላይ ደግሞ ለአማካሪ ድርጅት የሰጠ ተቋም ነው። አሁን ጥያቄው የህግ ጥሰት እንኳን አለበት የሚባለው ይሄ ድርጅት ይሄ ተቋም አለ በጅምላ እሱም አንነበርኩኝም ይሉኝ ይሆናል እንጂ ኢቲካርን የማማከር ሁሉን ሲፈርም አለ በጅምላ አልተቋቋመም ነበር። አልተቋቋመም ነበረ። ስለዚህ ውሉ ሲፈረም የሌላ ተቋም ውል የማስፈጸም አለ በጅምላ ሊከፍል አይገባውም ነበረ። ሆኖም ከፍተኛ መጠን ያለው ገንዘብ የገንዘብ የጅምላ ሱቅ ለመክፈት ማማከሪያነት ተከፍሏልና የራሱ ዕዳ አልነበረም የከፈለው የሚሉና የሚሞግቱ አሉ። አድማጩ ተመልሰው ገፍቷልና እሳቸው ደስማ ሄሎ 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 ይሰማናል ይቀጥሉ። ይፈማናል የሶድም ጽርሶ ይቀጥሉ። እሺ አይት ያደረን ይቀጥሉ። እሺ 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 ይቀጥሉ። እሺ እሺ እኔ ባዝበን አርባኛውን አሰረን ተናገር ያለ መናገር ፈልገው ግን ጥያቄ አለ ያልከኝ ስለምን ጥያቄ ደውልኩት። ያ የኛን ጥያቄ ለዚህ ላሉ ሐላፊ ላሶሴድና ቀርብላችኋለሁ። እርሶ ከመጀመሪያ ጀምሮ ነበሩ አይደል? በተቋሙ ሰርተዋል። እሺ ልንግባባል ቻለን። ምናልባት ተሰረ ድርሰ ስለሌለኝ ሰው ካወቁ ብዬ ነበር እና መሰግናለን ጥያቄን ጨርሻለሁኝ ስላሉ። አሁን የጂናድን በተመለከተ መጀመሪያም የራሱን ዕዳ አይደለም ይከፍላሉ የከፈለ የነበረው የተባለውና በርግጥም መመርመር መፈተሽ አለበት ብለው የሚሞግቱ አንዳንድ ሰዎች ከዚህ ተነስተው ነው የራሱን ዕዳ አይደለም እየከፈለ ያለው። ያ የተባለበት ምክንያት ከህግ አኳያ ወይም ከህግ አንጻር የህግ ጥሰት አለበት የተባለው አለ በጅምላ ሳይቋቋም ለአማካሪ ተከፍሎታል ለዛ ነው። በዚህ አይነት መልኩ የራሱን ዕዳ ያልሆነ እየከፈለ ያለ ተቋም ተነሳስቶ ዕዳውን ከፍሎ በተቋቋመለት አላማ ለመቀጠል አይቸገርም ወይ ወይስ ማፍረስ ይቀላል ወይ የሚል ጥያቄ ነው የሚነሳ። ወይ ማፍረስ በርግጥ ማፍረስ ቀላል ነው እኮ ምንም ማግር ማፍረስ ቀላል መገንባት ነው የሚከብደው። መገንባት ካልተቻለ ብዬ ነው። እሺ አዎ መገንባት ደግሞ የማይቻልበት ምክንያት የለም። ምክንያት ደግሞ ካለ ምክንያቱን መፍታቱ ይቀላል ያስባለሁ። ለምን ይሰው ታከፍላል? እሱ ምናልባት ሰማው ሌላ ኢንቨስቲጌሽን የሚፈልግ ነገር ነው። የሰውዳ ነው አይደለም ይሄን ይነግራል ይችላል። እንዲናርግስ እነዚህ ጥያቄ አቶ ሰይድ ሸገር ማለዳችን ላይ በነገም ወይም ደግሞ ከሰኞ በኋላ ባሉት ቀናት በአንደኛው ቀን ለደውልና በጠዋት ልጠይቀው እስቲ። በእርግጥ እየከፈለ ያለው አለ በጅምላ ከተቋቋመ በኋላ ነው ከተቋቋመ በፊት ነው የሚለውን ለአድማጮችም ግልጽ እንደሆነ እርሶ ስላልነበሩና እንደ መረጃ ሰብሰብ አድርገው ቢነግሩንና እንላፈው ጥያቄ። አይ እንነግራለን። እሺ እሺ። የተወደዳችሁ አድማጮቻችን ያዳመጣችሁ የምትገኙት ሸገር ኤፍኤም 102.1 ነው። ፕሮግራሙ አንዳንድ ነገሮች የዛሬ ጉዳያችን አለ በጅምላ አለ ወይ በቀጣይስ ምንድነው ሊሰራ ያሰበው የሚለው ነው። አቶ ሰይድ አብዱ የግዢ መምሪያ ስራ አስኪያጅ ከኛ ጋር አሉ። መልክቶች አሉ ያለች ነው ሳዳ። ከመልክቶች በኋላ ውይይታችን ይቀጥላል። አንዳንድ ነገሮች ተመልሰናል። ካለ በጅምላ ጋር ነው ውይይታችን። አለ በጅምላ እንዴት ነው ወደፊት ምታስበዋል? የንግድ ሸቀጦችን ዋጋ ለመቆጣጠር አላማ አድርጎ የተነሳው ይተቋም እንዴት ነው ምንድነው ያሰበው የሚል ነው።
ለመኮንኑ ለረጋይ ባልደረባይ ከመሸጋገሪ በፊት መንግስት ያለበት እዳ ማን ነው አለ በጅምላ ያለበት እዳ መንግስት በሆነ ብቻ ባስማትም ይሁን ብቻ ተሰርዟል ቢል ይህ ተቋም መጀመሪያ በተነሳበት አላማ ግቡን የሚመታ ይመስሎታል? እንደ ባለሙያነቴ ያው እንደ ቢዝነስ ፐርሰን ደግሞ ሆነህም ፕላስ ደግሞ እዛ ሆኜ ሪያሊቲውንም ከማየት አንጻር እውነታውንም ስለማውቀው አሁን ባለበት ሁኔታ ትልቁ የድርጅቱ እንቅፋት የሆነው ይሄ ዳ ነው። ምክንያቱም አመት ላይ አተረፍኩ ስትል ያው ዳ ውስጥና አተረፍኩም ስትል ዳ ውስጥና እና መንግስት ይሄንን በሆነ አግባብ ብቻ ይሄንን ዳ ቢሰርዝለት በአመሰራረቱ መሰረት ቢቀጥል በታስ የታሰበለት በጀት ቃል የተገባለት ብር ቢሰጠው አለ በጅምላ አይደለም የተባለው እነዚህን አላማዎች ማሳካት ብቻ ቀርቶ እንደውም ትርፋማ ሆኖ የመንግስት ሌላ ፕሮጀክቶች ራሱ የሚያግዝ አቅም ይኖረዋል ይያስባለሁ። እንግዲህ እንዲሆንልዎ እኛ እንመኛለን። እንደዛ በመረባችን መኮንን ወላረገ ጥያቄዎችን ይዟል። እሺ አመሰግናለሁ። እሺ የመጀመሪያው ጥያቄ የሚሆነው አቶ ሰይድ ሲቋቋመም ነበሩ ድርጅቱና እንደውም ግዢ ክፍል ውስጥም ነበሩ እና ብዙ ጊዜ የጅናር ችግር የሚሆነው የማይጠቅሙ ንብረቶች እየገቡ የመጠቀሚያ ጊዜያቸው ያለፈ ይወገዳሉ። ያ ድርጅቱን በከፍተኛ ሁኔታ ለኪሳራ መንስኤ ይሆናል። ይሄ ችግር የተፈጠረው ግዢው ላይ ነው። ግዢው ላይ ከመወሰድ የሚገባው ጥንቃቄ ስለማይወሰድ ይሄ ድርጅቱን ወደ ኪሳራ ወይም ወደ ጉድለት እንዲያሳይ ያደረገ ነገር ነው የሚል የአድማጭ ወይም የዛው ሰራተኛ ነኝ ያለ አድማጫችን አስተያየት አለ። አንደኛው ይሄ ነው። ሁለተኛ ቀድም ባልደረባ የግርማ እንዳነሳው በትክክል ጅናድ የፈረሰበት ምክንያት ምንድነው? የጅናት ሀብትና ካፒታል አለ በጅምላ ወስዷል። በአንዳንድ የጅናድ ቢሮዎች ለምሳሌ የሻሸመኔው እንደ ምሳሌ ማንሳት ይቻላል ያያዘው ቦታና የሚሰጠው አገልግሎት አይገናኝም። አንዳንድ ጊዜ ቦታው ለአገልግሎት ቢሰጥ የተሻለ ጥቅም ሊሰጥ ይችላል የሚል ይሄ ማኔጅመንት ችግር አለ። ሀብቱን ካፒታሉን በአግባቡ የማስተዳደር ችግር አለ የሚል የአድማጭ አስተያየት መጥቷል። ሌላው ደግሞ ጅናድ አሁን ምንም ለህብረተሰቡ የሚሰጠው ጥቅም የለም። ዋጋን አላረጋጋም። ለነጋዴው አገልግሎት ነው የሚሰጠው። ብዙ ጊዜ አንዳንድ ጊዜ የጅናድ የአለ ዋጋዎች ከነጋዴው ዋጋ ጋር ሲመዘኑ አንዳንድ ጊዜ የነጋዴው ዋጋ የሚበልጥበት ሁኔታ አለ እና ይህንን ለማስተካከል የገበያ ጥናት ያለማድረግ ችግር አለ። የገባውን ነገር ብቻ የመጠቀም ገበያውን ሄዶ አለማሰስ ገበያውን ሄዶ ያለማየት ችግር አለ። ሌላው የዚህ አማካሪ ድርጅቶች ክፍያ ጉዳይ በበርካታ አድማጮቻችን የተነሳ ጉዳይ ነው እና ባለሙያ አልነበረንም ወይኛ ወይ አገር ቤት ባለሙያ አልነበረንም ወይ እንደውም በጅናብ የተጠናው ጥናት በራሱ ከዛው ባለምሳሌ አይሆንም ወይ የሚል ነው። አሳ ሰይድ እዚህ ላይ እንግዲህ ስላልነበሩ ሲመረጥ አማካሪ ድርጅት ይሄን ያልፈተና ሌሎችን ይመልሱልናል። ከዛም በኋላ ተቀሩትን ጥያቄዎች ደግሞ እናነሳለን። እሺ አቶ ሰይድ ከመጀመሪያው ጥያቄ ስንነሳ አንዳንድ እቃ ግዢ ላይ ጥናት ያልተደረገባቸው እቃዎች ይገዙና በውድ ዋጋ ተገዝተው ከዛ ደግሞ የመጠቀሚያ ጊዜያቸው ያልፋል ሳይሸጡ የሚለው ነው። ይሄንን ነገር ግልጽ ለማድረግ ያህል አለ በጅምላ እቃ ግዢ ፖሊሲ ወይም ፕሮሲጀሩ ምን ይመስላል የሚለውን ብሪፍሊ ልንገራችሁ። ግልጽ አድርገን ሊያብራሩልን። እሺ የእቃ ፍላጎት ከደንበኞቻችን ወይም ከተጠቃሚው እኛ ሰርቭ ከምናደርጋቸው ሊነሳ ይችላል። ከምታገለግሏቸው እዛ ከስተመር ሰርቪስ ላይ እኛ ጋ የደንበኞች አገልግሎት ላይ እኛ ጋ የሌሉና ደንበኞች ይምጣልን የሚሏቸውን እቃዎች የሚመዘግቡበት ሊስት አለን።
እነዛ ዶክመንቶች ተሰብስበው ሪቪው ይደረጋሉ በየቅርንጫፉ ያለው ማለት ነው። ደንበኞቻችን ይሄንን ቃምጡልን ይያሉ ነው ይሄ ቃኛ ጋር አለ ወይስ የለም አንድ ስቶር ላይ አለ ወይስ የለም እኛ ጋር ከሌለ ከውጪ ማምጣት አይ ሚን ከሀገር ውስጥ አምራችም ሊሆን ይችላል አገር ውስጥ የሌለ ቃ ደግሞ ከሆነ ከውጪ ማምጣት ነው የሚሆነው ማለት ነው። ይሄንን በመናደርግበት ጊዜ እነዚህን ቃዎች ሰብስበን ለገበያ ጥናት ቡድን ወይም አለ በጅምላ እንደ አንድ ዲፓርትመንት ማርኬት ኢንተለጀንስ ቲም የሚባል ዲፓርትመንት አለ። ምናልባት የሶስተኛውም ጥያቄ ከዚህ ጋር ይያያዛልና በዛው አንድ ላይ ልመልሰው። ይሄ ማርኬት ኢንተለጀንስ ቲም አለ በጅምላ ያሉት ቃዎች ምን ያህል ማርኬት ላይ ካሉት ቃዎች ወይም ገበያው ላይ ካሉት ቃዎች ጋር ተወዳዳሪ ናቸው በዋጋም በኳሊቲም የሚለውን በሳምንት 3 ቀን ፊልድ ሰርቬይ ወይም የገበያ ጥናት ያደርጋሉ በየገበያው ይሄዱ። እዚህ አዲስ አበባም ላይ አለ አፕካንትሪ ወይም ክፍለ ሀገር ስቶሮች ላይ አለ። እነዚህ ሪቫይዝ ያደረጉትን ነገር አይ ሚን ሪቪው ያደረጉትን ወይም ያጠኑትን ጥናት አመጣተው አለ በጅምላ ከሚሸጥበት ዋጋዎች ጋር የማወዳደር ስራ ይሰራል። ይሄ ቀጣይነት ያለውና ላይክ ያለመቆራረጥ የሚሰራ ስራ ነው። ምክንያቱም እኛ ለምሳሌ ይሄንን ስክሪፕት አንድ ቃ አንድ ብር እየሸጥን ገበያ ላይ 80 ሳንቲም እየሸጥ ከሆነ ገበያ ማረጋጋታችን ምን ጋር ነው? እና ይሄንን በጣም አቴንቲቭሊ ወይም በጣም ትኩረት ሰጥተን የምንከታተለው ነገር ነው ከፖሊሲያችንም ጋር ስለማይሄድ። እዚህ ላይ ግን አቶ አብዱ የተቋሙ ደካማ ነው የሚሉት አሰራር ምንድን ነው? ደካማ ነው ያው እንደ እንትን ድክመት ይኖራል ምንድን ነው አሁን እኮ ተደባርበን ይነዳን ልንመስር ዘዳ ስለዚህ ምንድን ነው ደካማ ትልቁ ማለት ድክመቱ ብዬ ማስበው ቶሎ አንከፍልም ለደንበኞቻችን ከየታን በዛ የተነሳ እየራቁ ነው። ከየታን ታችሁ ትከፍላላችሁ ደግሞ? ኤግዛክት እንደውም አንድ ጊዜ እኮ ከእናንተው ከአንደኛው ተቋም ድርጅት የህል ንግድግ ላይ ገንዘብ ተበድራችሁ እንደው አንዳንዶች ገበናችሁ ሸፈኑበት ነው ያሉት ከዛ ተበድራችሁ ነበር አይደለ እንዴ ለመክፈል? አዎ እንሽ እና እንደ የኬት መጥቶ ይከፈላል ነው ኤግዛክትሊ። እና እነዚህ ነገሮች አሁን ባለው ሁኔታ ግን እዛው ኢንተርናሊ ወይም በውስጥ ኃይል ከአንደኛው እህት ካምፓኒ እህት ኩባንያ ብር ተቀብለን ይሄንንም ክፍተት ለመሙላት ጥረት እየተደረገ ነው። በአመራሮቹም በኩል በዚህ ደረጃ ጥሩ ስራ ተሰርቷል። ከአንዱ ዘርፍ በቃ አንዱን የመደጎም አይነት ማለት ነው። በዚህ ተነሳ ደም አቅራቢዎቻችን ያገር ውስጥ አቅራቢዎቻችን እየራቁ ነው። ስለዚህ አንደኛው ገንዘብ ቦታ ለመክፈል ሌላ ችግር አለ። ሌላው ደግሞ ዶላር አናገኝም። ከውጭ አሁን እነዚህ ኢቨን ዘይት እንኳን ለማምጣት ማለት ነው በየጊዜው የፓልም ዘይቶች እናንተ ናችሁ የምታመጡት አይደል? የፓልም ዘይት እኛ እና አዎ ኮስቱ ኮራሱ ጥያቄ ያለው ያልተመረመረ ነው። ማንም እኮ አይቆጣጠረውም እንዴ እናንተ ታመጡት? ማን ይቆጣጠራል? አሎ ቁጥጥር አይ የለውም አቶ። እኔ አሁን ጠዋት ላይ የጤና ሚኒስትሩን ጠይቂያቸው ነበርና ንግድ ሚኒስቴር ምን ያልቆጣጠረውም አለ። እሺ ራሱ ጤና ሚኒስትር ላይ ደግሞ በስሩ የመዳንትና የምግብ ቁጥጥር ኤፒማካ አለ። ኤፒማካም ራይ ነገር የሚቆጣጠረው አካል ጠፋ አለ። እና እናንተ ያመጣችሁ ነው ተከፋፍሉታላችሁና ለጤናም አስጊ ነው የሚለውን ማንስተን ነበር። ለዛ ነው ቁጥጥር የሌለው ዘይትም ታመጣላችሁ። እንግዲህ ያ ጉዳይ ሌላ ርዕሰ ጉዳይ ቢሆንም ምክንያቱም ግልጽ መሆን ስላለበት ልንገር እዚህ ጋር ያለውን እንትን አለበድምላ ከአስሩ አስመጪዎች አንዱ ነው። አስር ነን በአጠቃላይ። ይሄ ፓልም ኦይልን መንግስት እንዲያስመጡ የመረጣቸው። እሺ ማንኛውም እቃ ወደዚህ ሀገር ስታስመጣ የሀገሪቷ ስታንዳርድ አለ ለዛ ለእቃውም ይመጥን ማለት ነው። ያንን ፍተሻ አስፈትሸህ ካልሆነ ጉምሩክም አያሳልፍልህም። ጤና መልቀቂያ ካልሰጠህ ወደ ሀገር ውስጥ ማስገባትም አትችልም። ጤና ማለት ይሄ ኤፍኤም ሀካም ይባሉ ድርጅት ማለት ነው። ምን እኮ ስለቶቹ አይደለም ታው አንሰጠንም መቋቋጣን ብሏል እኮ እነሱ ካልሰጡን ማለት ነው። አሰራሩንም ነው ምን ማለት ችግር እኮ ይሄ ምረሰ ጉዳይ እንደሆነ ይሄን አሉ። አሁን ኤፍኤም ሀካ የሰጠውትን ማረጋገጫ ሊልኩልኝ ይችላሉ በሚገባ? እሺ እሺ አታውቁ ወደ ቀጣይ እንትናችን ኒድ አንደኛው ያው የገንዘብ ጥረት ነው። ሁለተኛ ዶላር አናገኘ ዶላር ለመክፈል ነው። ሁለተኛ ዶላር ያለ ማግኔት ብለዋል። እሺ ሌላስ ችግር አለ?
እነዚህ ነገሮች ቢሟሉ መሰረታዊ ችግሮች እነዚህ ስለሆኑ ንግድ ነው ሌላው ነገር ስሙዝ ሆኖ ይቀጥላል። አሁን ሌላ ጥያቄ ምንድነው? ከዚህ ከግዢ ጋር የተያዘ ነገር ነው። በተለይ አገር ውስጥ ግዢ ስትፈጽሙ የመንግስት ወይም የባለስልጣን ጣልቃ ገብነት አላጋጠማችሁም ወይ የሚል ጥያቄ ነው። ሌላ ጥያቄ ሌላ አንድ ላይ እንደማለት ነው። ኦኬ። ሌላው ምንድነው? ያው የድርጅቱ መቋቋም መዝሙረ ዳዊት የተባለው አድማጫችን ናቸው። የድርጅቱ መቋቋም እንደ ህዳሴ ግድብ ወይም እንደ ሌሎች ሜጋ ፕሮጀክቶች ውድቀት እንጂ ጥቅም አላስገኘም ነው። የፖለቲካ ፍጆታ ነው፣ ቀደም ብሎም ተነስቷል። ካስመጪዎች ገዝታችሁ መልሳችሁ ትሸጣላችሁ ወይም ታከፋፍላችሁላችሁ ይባላል። ይሄ ትክክል ነው ወይ? ካስመጪዎች ገዝቶ መልሶ ከማከፋፈል ቀጥታ የማስመጣት ተግባራት አትፈጽሙም ወይ ነው? እስቲ እነዚህና ከመጨረሻ ይነሱና። ኦኬ። ካስመጪዎች ከዚህ ከመጨረሻው እናነሳ። ምንድነው መሰለህ፣ አሁን ባለው ሁኔታ የኛ ሀገር ገበያ ላይ የተወሰኑ እቃዎች ልጠራልህ እችላለሁ፣ በቃ በሞኖፖል ነው የተያዙት። ኤክስክሉሲቭ የሚባል አስመጭነት ወይም ጠቅላላ አስመጭ አንድ ሰው ይሆንና ከሱ ውጭ ያንን እቃ ማንም አያስመጣም። ያው በግለሰቦች በግለሰቦች ማለት ነው። እኛ ኢን ዲስ ኬዝ ምን እናደርጋለን? አምራቹን እናናግራለን፣ አገር ውስጥም ይሁን ውጪ። የሚገርም ሁኔታ ደግሞ ይሄ ነገር ያለው ማለት ነው የውጭ እቃዎች ላይ ብቻ አይደለም፣ የሀገር ውስጥ አምራችም አንድ እከል የሚባል ድርጅት ያመርተውና እቃውን ለእከል የሚባል ለአንድ አከፋፋይ ይሰጣል፣ ከሱ ውጪ ለማንም አልሰጥም ይላል። እና ከዛ ሰው የመግዛት ይግድም ይሆን ደንበኞች እስከጠየቁ ድረስ ማቅረብ ስላለበት ከሱ የመግዛት እንትነ የግድ ነው ማለት ነው። ባይሆን ግን በሚገባ ከሱ ጋር ተደራደርና ከፍ ያላለው ዋጋ ገበያ የምታረጋጋበትን ነገር ከድርጅቱም ዓላማ አንጻር ከሱ ጋር መግባባት ፈጥረ በዛ መልኩ የሚሰሩበት አግባቦች አሉ። ስለዚህ ያው ይፈጸማል ግዢ ማለት ይፈጸማል። ግን ያው ይፈጸማል ህግ ተጥሶ አው ህግ ተጥሶ አይደለም አሰራርን በሱ መሰረት ነው ህግ ተጥሶ አይደለም። እንዴት ነው እንዳልኩ አማራጮች ሁሉ ኤግዚስቲቭሊ መጀመሪያ ተሰርቶ አሁን ለምሳሌ አንድ እንደው ብራንድ መጥቀሱ አስፈልጊ አይደለም። አንድ ዱቄት ወተት አገራችን ውስጥ አንድ አስመጭ ብቻ ነው ያለው፣ በጣም ደሞ ይፈልጋል። ስለዚህ አምራቹን ሄደን አናገር ነው። አምራቹን በመናናገርበት ጊዜ አይ ለእናንተ አልሰጥም፣ በቃ እከሌ የሚባል ደንበኛ ያለ ከሱ ጋር እንትን በሉ። ግን ከሱ ጋር እንትን ስትሉ ስፔሻል የሆነ ወይም ከፍ ያለ ቅናሽ እንዲሰጣችሁ እኔም የማግባባቱን እንትን አገዛችኋለሁ። ያንን ነገር በእኔ በኩል ሪፈንድ አደርገዋለሁ እሱን ከተቋሙም ዓላማ አንጻር እና በዚህ አግባብ ከሱ ውሰዱ እንጂ እኔ ዳይሬክትሊ ልሸጥላችሁ አልችልም። በቃ ግልጽ በግልጽ አለን ይሄን ነው። በዚህ በዚህ እንትን እንዳልከው ግን ህግ ሳይጣስ ያው መሰረታዊ የግዢ መርሆችን ተከትለን ከነዚህ ድርጅቶች ጋር ውል እንፈጽማለን ማለት ነው። ምንድነው ወደፊት እቅዳችሁ? የወደፊት እቅዳችን ያው እንዳልኩ ከመንግስትም የምንፈልጋቸው ድጋፎች አሉ። እነዚህ ነገሮች ተሟልተው አለ በጅምላ የተቋቋመበትን ዓላማ 27 ሜጀር ሎኬሽንስ ወይም 27 የሚባሉ ብዙ ፖፑሌሽን ብዙ ህዝብ ያለባቸው ከተሞች ላይ 36 መሸጫ ቅርንጫፎችን መክፈት ነው ዓላማው። ይሄ የዓላማ ካሪ ነው አማካሪ ነው ካሁን በኋላ አማካሪ ነው። ኦልሬዲ ሰራተኛው ብቁ አማካሪ ሆኗል። ያንንም ነበር ነው የሚሉት አንዳንዶች። ራሱ ሰራተኛ እንደ ያላቸው ሰራተኞች በጣም ማማከር ይችሉ ነበር እንዴ ውጣ ያለው ገንዘብ ሆኖ ነው ይላሉ። አንዳንዴ ነው ነገሮችን ከብዙ አንግል ማየቱ ጥሩ ነበር ይያስባለው ነው። ስለዚህ እንግዲህ ስላለ በጅምላ ያነሳ ነው በፊት በተቋቋመበት መልኩ አለም ይሄዱ የነበሩት ያሰራር ክፍተቶች ችግር ፈጥረውበት ነበር። ለዚህ ነው ለኪሳራ ያመረው የሚለው የጋራ መግባቢያችን ይሁን
እሺ የተወደዳችሁ አድማጮቻችን ያለ በጅምላ አለ ወይ የሚለውን አንልፋን በቀጣይ ምን አቀራል የሚለውንም የዛሬ እንግዳችን ነግረውናል። እኛም እንግዲህ በዚህ ተቋም ወደፊት የሚሰራውን ላይ በሌላ ጊዜ ተመልሰን እንደምንገናኝ ተስፋ እናደርጋለን። እንደ አንድ እንትን ማለት ይሄ የህዝብ ሀብት ነው ለበጅምላ በጣም በሚገርም ሁኔታ ተቋቁሟል። እውነት ለማናገር ምናልባት ብታያቸው መሽያጭ መደብሮቻችን በጣም ነው የሚያምሩት። ንግዱንም ደግሞ ዘመናዊ ከማድረግ አንግል ከዛ እይታ ስታየው ማለት ነው ማንም ያልተገበረውን ERP ሶፍትዌር ይጠቀማል። ያ ማለት በቃ እያንዳንዱ ድርጅት ውስጥ የሚገባምቃ የሚወጣምቃ ሲስተሙ ያውቃል። እያንዳንዱ ምኖር የዛሬ 4 አመት ቃ እንኳን ብትፈልግ ኤቭሪቲንግ ሲስተም ላይ ሪከርድድ ነው። እና እነዚህ አይነት ጥሩ ለንግዱ ስርዓት ማዘመኛ የሚውሉ ግብአቶችን በቀዳሚነት ተጠቅሞ ለሌሎች ተሞክሮ ለመስጠት እየሰራ ነው ያለው። እሺ ይሄንንም ታሳቢ ይደረግ አገን ምንመለከታቸው አካሎች ደግሞ ሰፖርት መስጠት ካለባቸው ድጋፍ መስጠት ካለባቸው ደዋላ ማለት ያስፈልግም በቃ ከተቋቋመ let's do it ነው መስራት አለ። ምን ማለት ይመለከታል? ያው የተለያየ እዳውን መሰረዝ ያለበት የተገባለትን ደግሞ ቃል ተገባለትን ብር አለ ያንን ብር መስጠት ያለበት አካል በቃ እሱ ገንዘብ ይከፈል እዳው ይከፈል እዳው ይከፈል። እንግዲህ እናንተ ያሰባችሁት እንድታሳኩ በርቱ ነው የኛ መልእክት። የተወደዳችሁ አድማጮቻችን አለረጅምላ አለ ወይ የዛሬ ርዕሰ ጉዳያችን ነበር። እዚህ ጋር ዘናቸው ማብራሪያና ለጥያቄሽ ምላሽ የሰጡት አቶ ሰይድ አብዱ ናቸው የተቋሙ የግዢ መምሪያ ስራ አስኪያጅ ናቸው። እድሜ ይስጥልን በጣም እናመሰግናለን። ባልደረባዬ መኮንን ላረገ በስልክ መልእክቶቹ ሳዳፈ እንዲ ደግሞ ቴክኒክ ቁጥጥሩ አብረው የነበሩ ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ቀሪ የሸገር የለታሙ ዝግጅቶች እስከ ኩለ ሌሊት 6 ሰዓት ድረስ ይዘልቃሉ። ግርማፍሳሪ ኢትዮጵያ ለዘላለም ትኖር። አንዳንድ ነገሮች እና እቃውን ለእከሌ የሚባል ለአንድ አከፋፋይ ይሰጣል ከሱ ውጪ ለማንም አልሰጥም ይላል። እና ከዛ ሰው የመግዛት ይግድ የሚሆን ደንበኞች እስከጠየቁ ድረስ ማቅረብ ስላለበት ከሱ የመግዛት እንትነ የግድ ነው ማለት ነው። ባይሆን ግን በሚገባ ከሱ ጋር ተደራደርና ከፍ ያላለው አጋ ገበያ ምታረጋጋበት ነገር ከድርጅቱም ዓላማ አንጻር ከሱ ጋር መግባባት ፈጥረ በዛ መልኩ የሚሰሩበት አግባቦች አሉ። ስለዚህ ያው ይፈጸማል ግዢ ማለት ነው። ይፈጸማል ግንም ያው ተፈጸመው ህግ ተጥሶ አው ህግ ተጥሶ አይደለም አሰራርን በሱ መሰረት ነው ህግ ተጥሶ አይደለም። እንዴት ነው እንዳልኩ አማራጮች ሁሉ ኤግዚስቲቭሊ መጀመሪያ ተሰርቶ አሁን ለምሳሌ አንድ እንደው ብራንድ መጥቀሱ አስፈልጊ አይደለም። አንድ ዱቄት ወተት አገራችን ውስጥ አንድ አስመጭ ብቻ ነው ያለው በጣም ደሞ ይፈልጋል። ስለዚህ አምራቹ ሄደን አናገር ነው አምራቹን በመናናገርበት ጊዜ አይ ለእናንተ አልሰጥም በቃ እከሌ የሚባል ደንበኛ አለ ከሱ ጋር እንትን በሉ ግን ከሱ ጋር እንትን ስትሉ ስፔሻል የሆነ ወይም ከፍ ያለ ቅናሽ እንዲሰጣችሁ እኔም የማግባባቱን እንትን አገዛችኋለሁ ያንን ነገር በእኔ በኩል ሪፈንድ አደርጋለሁ እሱን ከተቋሙም ዓላማ አንጻር እና በዚህ አግባብ ከሱ ሰዱ እንጂ እኔ ዳይሬክትሊ ልሸጥላችሁ አልችልም በቃ ግልጽ በግልጽ አለኝ ይሄንን በዚህ አጋጥ በዚህ እንትን እንዳልከው ግን ህግ ሳይጣስ ያው የመሰረታዊ የግዢ መርሆችን ተከትለን ከነዚህ ድርጅቶች ጋር ውልን ፈጽማለን ማለት ነው። ምንድነው ወደፊት እቅዳችሁ? ወደፊት እቅዳችን ያው እንዳልኩ ከመንግስትም ምንፈልጋቸው ድጋፎች አሉ። እነዚህ ነገሮች ተሟልተው አለ በጅምላ የተቋቋመበትን ዓላማ 27 ሜጀር ሎኬሽንስ ወይም 27 የሚባሉ ብዙ ፖፑሌሽን ብዙ ህዝብ ያለባቸው ከተሞች ላይ 36 መሸጫ ቅርንጫፎችን መክፈት ነው ዓላማው። ይሄ ያላማካሪ ነው አማካሪ ነው?
ካሁን በኋላ አማካሪ ኦሬዲ ሰራተኛው ብቁ አማካሪ ሆኖ ያንንም ነበር ነው የሚሉት አንዳንዶች ራስ ሰራተኛ እንደያላቸው ሰራተኞች በጣም ማማከር ይችሉ ነበር እንዲያውጣ ያለው ገንዘብ ሆኖ ነው ይላሉ። አንዳንድ ነው ነገሮችን ከብዙ አንግል ማየቱ ጥሩ ነበር በያስባለው ነው። ስለዚህ እንግዲህ ስላለ በጅምላ ያነሳ ነው በፊት በተቋቋመበት መልኩ ዓለም ሄዱ የነበሩት ያሰራር ክፍተቶች ችግር ፈጥረውበት ነበር ለዚህ ነው ደክሳራ ያመረው የሚለው የጋራ መግባቢያችን ይሁን። እሺ የተወደዳችሁ አድማጮቻችን ያለ በጅምላ አለ ወይ የሚለውን አንሳን በቀጣይ ምን አቀዳል የሚለውንም የዛሬ እንግዳችን ነግረውናል። እኛም እንግዲህ በዚህ ተቋም ወደፊት የሚሰራውን ላይ በሌላ ጊዜ ተመልሰን እንደምንገናኝ ተስፋ እናደርጋለን። እንደ አንድ እንትን ማለት ይሄ የህዝብ ሀብት ነው ለበጀምላ በጣም በሚገርም ሁኔታ ተቋቁሟል። እውነት ለማናገር ምናልባት ብታያቸው መሽያጭ መደብሮቻችን በጣም ነው የሚያምሩት። ንግዱንም ደግሞ ዘመናዊ ከማድረግ አንግል ከዛ እይታ ስታየው ማለት ነው ማንም ያልተገበረውን ERP ሶፍትዌር ይጠቀማል። ያ ማለት በቃ እያንዳንዱ ድርጅት ውስጥ የሚገባም እቃ የሚወጣም እቃ ሲስተሙ ያውቃል። እያንዳንዱ የሚኖር የዛሬ 4 አመት እቃ እንኳን ብትፈልግ ኤቭሪቲንግ ሲስተም ላይ ሪከርድድ ነው። እና እነዚህ አይነት ጥሩ ለንግዱ ስርዓት ማዘመኛ የሚውሉ ግብአቶችን በቀዳሚነት ተጠቅሞ ለሌሎች ተሞክሮ ለመስጠት እየሰራ ነው ያለው። እሺ ይሄንንም ታሳቢ ይደረግ ግን የሚመለከታቸው አካሎች ደግሞ ሰፖርት መስጠት ካለባቸው ድጋፍ መስጠት ካለባቸው ደዋላ ማለት ያስፈልግም በቃ ከተቋቋመ let's do it ነው መስራት አለ። ምን ማለት የሚመለከተው ያው የተለያየ እዳውን መሰረዝ ያለበት የተገባለትን ደግሞ ቃል ተገባለትን ብር አለ ያንን ብር መስጠት ያለበት አካል በቃ እሱ ገንዘብ ይከፈል እዳው ይከፈል እዳው ይከፈል። እንግዲህ እናንተ ያሰባችሁት እንድታሳኩ በርቱ ነው የኛ መልእክት። የተወደዳችሁ አድማጮቻችን አለረጅምላ አለ ወይ የዛሬ ርዕሰ ጉዳያችን ነበር። እዚህ ጋር ዘናቸው ማብራሪያና ለጥያቄሽ ምላሽ የሰጡት አቶ ሰይድ አብዱ ናቸው የተቋሙ የግዢ መምሪያ ስራ አስኪያጅ ናቸው። እድሜ ይስጥልን በጣም እናመሰግናለን። ባልደረባዬ መኮንን ወላረገ በስልክ መልእክቶቹ ሳዳፈ እንዲ ደግሞ ቴክኒክ ቁጥጥሩ አብረው የነበሩ ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ቀሪ የሸገር የዕለት ሐሙስ ዝግጅቶች እስከ እኩለ ሌሊት 6 ሰዓት ድረስ ይዘልቃሉ። ግርማ ፍሳሪ ኢትዮጵያ ለዘላለም ትኑር። አንዳንድ ነገሮች